በአዲስ አበባ ማን የት ከማን ጋር ይፎካከራል አዲስ አበባ ለዘመናት የሀገሪቱ ዋነኛ የፖለቲካ ማዕከሉን አቆይታለችም በርካታ የፖለቲካ ፓርቲዎችም አዲስ አበባን ማዕከል ባደረገ መልኩ ፖሊሲዎቻቸውን ቀርጸው ሲንቀሳቀሱ ይታያሉ ይህንን ሁኔታም በዘንድሮ ምርጫ የሚታይ ሲሆን ውድድሩም በአዲስ አበባ ጠንከር ሊል እንደሚችል የሚወዳደሩ የፖለቲካ ፓርቲዎችን ቁጥር ጨምሮ ስመጥር ፖለቲከኞች በእጩነት መቅረባቸው ማሳያ ነው ለመሆኑ ለአዲስ አበባ ከተማ ምክር ቤትና የአዲስ አበባ በህዝብ ተወካዮች ምክር ቤት ለመወከል የሚወዳደሩት ከፍተኛ የመንግስት ባለስልጣናት ነና ፖለቲከኛዎችን ነው ናቸው ገዢው ብልጽግና ፓርቲ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ ባለራስ ለእውነተኛ ዲሞክራሲ ፓርቲ የሚከተሉትን ፖለቲከኛዎች ለአዲስ አበባ ከተማ ምክር ቤት በእጩነት አቅርበዋል ቂርቆስ ክፍለ ከተማ ጠንካራ ከሚጠበቅባቸው ስፍራዎች አንዱ የቂርቆስ ክፍለ ከተማ ነው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ በቂርቆስ ለአዲስ አበባ ከተማ ምክር ቤት የምጣኔ ሀብት ባለሚያሆነና የቀድሞ የአዲስ አበባ ንግድ ምክር ቤት ፕሬዚዳንት የነበሩትን አቶ ክቡር ገናን በእጩነት አቀርቧል ብልጽግና በበኩሉ የመከላከያ ሚኒስትሩን ዶክተር ቀናያዴታን የትምህርት ሚኒስትሩን ዶክተር ጌታውን መኩሪያን እንዲሁም የቀድሞ የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ የሆኑትን የስራ ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላውነን ለከተማው ምክር ቤት በእጩነት አቀርቧል በንፋስ ስልክ ላፍቶ ክፍለ በልጽግና ፓርቲ በንፋስ ስልክ ላፍቶ የመዲኗን ምክትል ከንቲባ ወይዘሮ ዳነቻ አቤን ለአዲስ አበባ ከተማ ምክር ቤት በእጩነት አቀርቧል ባልደራ ስሉንተኛ ዲሞክራሲ ፓርቲ ደግሞ በእስር ላይ ያሉት አቶ ስንታዮ ቸኮልን በንፋስ ስልክ ላፍቶ የምክትል ከንቲባዋ ተፎካካሪ አድርጎ አቀርቧል። ቦሌ በቦሌ ብልጽግና ፓርቲ በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ የሆኑትን አቶ ዣንጥራር አባይን ለአዲስ አበባ ምክር ቤት አባልነት በእጩነት አቅርቧል ከዚህ በተጨማሪም የቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ የሆኑትን መኮንን አምባይን እንዲሁም የሳይንስና ከፍተኛ ትምህርት ሚኒስትር ዴታ ዶክተር ሳሙኤል ክፍሌን የብልጽግና ፓርቲ ጩ ነው ቀርበዋል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ በበኩሉ ዶክተር በዛ ብደምሴን አቅርቧልም የካ ክፍለ ከተማ በካ ባልደራ ዲሞክራሲ በእስር ላይ ያሉትንና የፓርቲውን ፕሬዚዳንት አቶ እስክንድር ነጋል ለከተማ ምክር ቤት ወንበር አቅርቧልም አራዳ ክፍለ ከተማ በአራዳ ክፍለ የኦሮሚያ ክልል ግብርና ቢሮ ኃላፊ ሆኑት አቶ ዳባ ደበሌ የብልጽግና ፓርቲን ወክለው በእጩነት ቀርበዋል ከአቶ ዳባ በተጨማሪ አቶ ነብዩ ባዬ ብልጽግና ፓርቲን ወክለው እጩ ነው ቀርበዋል ኮልፌ ቀራኔው በኮልፌ ቅራኔው የኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜ ብልጽግና ንወክለው ቀርበዋል ባልደራስ ለእውነተኛ ዲሞክራሲ ፓርቲ በበኩሉ ሄኖክ አክሊሉን የኮልፌ ቀራኔው እጩ አድርጎ አቅርበዋል አዲስ ከተማ ክፍለ ከተማ ፕሮፌሰር ጣሰው ወልዳሃና የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ብልጽግናን በመወከል ለአዲስ አበባ ከተማ ምክር ቤት ይወዳደራሉ የአዲስ አበባ ከተማ ነዋሪ በህዝብ ተወካዮች ምክር ቤት ውስጥ በ23 ተወካዮች ይወከላል በዚህም የተለያዩ ፓርቲዎች በ23 የምርጫ ክልሎች ይፎካከራሉ በከተማዋ የምርጫ ክልል 3 ብልጽግና የጤና ሚኒስትሯን ዶክተር ሊያት አደሰን በእጩነት ሲያቀርብ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዶክተር ጥላውን ገብራዮትን በዚሁ ምርጫ ክልል ያወዳደራል በምርጫ ክልል 6 የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ፓርቲን በመወከል አቶ ግርማ ሰይፉ የሚወዳደሩ ሲሆን ብልጽግና ፓርቲ ደግሞ በምርጫ ክልል 6 ዶክተር ኢንጂነር ወንድሙ ተክሌን አቅርቧል ብልጽግና በምርጫ ክልል 7 በዳሴ ግድብ ዙሪያ የኢትዮጵያ አቋም ለአረቡ ዓለም በማንጸባረቅ የሚታወቁት መሐመድ ከማል አልአሩሲ እጩ ሆነ የቀረቡ ሲሆን የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ደግሞ ናርዶስ ስለ ተወዳዳሪ አድርጓልም የትራንስፖርት ሚኒስትሯ ዳግማዊት ሞገስ ደግሞ ብልጽግናን በመወከል በምርጫ ክልል 8 በእጩነት ቀርበዋል በምርጫ ክልል 11 ፕሮፌሰር ሂሩት ማርያም ብልጽግናን በመወከል ለህዝብ ተወካዮች ምክር ቤት እጩ ሲሆኑ ዶክተር ሰለሞን ተሰማ ከባልድራስ ሉነተኛ ዲሞክራሲ እንዲሁም የጁ አልጋው ጀመረ ደግሞ ከኢትዮጵያ ዜጎች ለማብራሪ ፍትህ ቀርቧል የዜማ ምክትል መሪ አንዱ ዓለም የምርጫ ክልል 12 ና 13 እጩ ሲሆኑ ዶክተር ስንታየው ወልደ ሚካኤል ደግሞ ብልጽግና ፓርቲን በመወከል ቀርበዋል የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በአዲስ አበባ ምርጫ ክልል 17 የብልጽግና ፓርቲን በመወከል ለህዝብ ተወካዮች ምክር ቤት አባልነት እጩ ነው ቀርበዋል ዶክተር ኢንጂነር ስለሺ በቀለ ጋር ተፎካካሪ ሆነው ከቀረቡት መካከል የባልደራስ ዲሞክራሲ ፓርቲ በቃሉ አጥናፉ ተጠቃሽ ናቸው በምርጫ ክልል 18 ዛዲጋ አብርሃ የብልጽግና ፓርቲ እጩ ነው የቀረቡ ሲሆን በምርጫ ክልል 2 የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ከብልጽግና ፓርቲ እጩ ሆነዋል ከአምባሳደር ዲና ጋር ተፎካካሪ ሆነው ከቀረቡት መካከል የባልደራስ ነውነተኛ ዲሞክራሲ ፓርቲ የጽፈት ቤት ኃላፊ ገለታው ዘለቀ ይገኙበታል በምርጫ ክልል 21 ና 22 የብሔራዊ ባንክ ገዢ ዶክተር ይናገር ደሴ የብልጽግና ፓርቲን ሲወክሉ በተመሳሳይ የምርጫ ክልል የባልድራስ ኑተኛ ዲሞክራሲ ፓርቲ ኢንጂነር አንተነበለው ና የኢትዮጵያ ዜጎች ለማህበራዊ ፍትህ አባይ ብርሃኑ ወልደ ጊዮርጊ ሰጩ ናቸው በምርጫ ክልል 23 ፕሮፌሰር ብርሃኑ ነጋ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲን ወክለው ለህዝብ ተወኪያዎች ምክር ቤት ተወዳዳሪ ሲሆኑ የብልጽግናው የሀገር አቀፍ ምዘናና ፈተናዎች ኤጀንሲ ዳይሬክተር ዲላሞ ኦቶሬ ደግሞ ብልጽግናን በመወከል ከፕሮፌሰር ብርሃኑ ጋር ይፎካከራሉ ብልጽግና ፓርቲ ወኪሉን ባላቀረበበት ምርጫ ክልል 28 ዲያቆን ዳንኤል ክብረት በግል ተወዳዳሪነት ቀርበዋል አማዳኘው ደግሞ በምርጫ ክልል 28 ባንደራስ ሁለተኛ ዲሞክራሲን ወክለው ይወዳደራሉ ይህ በእንዲህ እንዳለ ስድስተኛው ሀገር አቀፍ ምርጫ የፊታችን ሰኞ ሰኔ 14 ቀን 2013 ዓም ይካሄዳል በምርጫ ላይ የሚሳተፉ የፖለቲካ ፓርቲዎች የምርጫ ቅስቀሳና ጮቻቸውን የማስተወቅ ስራ አጠናቀዋልም የኢትዮጵያ ብሔራዊ ምርጫ ቦርድ በዘንድሮ ምርጫ ላይ የሚሳተፉ የፖለቲካ ፓርቲዎችን ከሚያስተላልፉት የምርጫ ክልል ጋር ዝርዝር አውጥቷል ቦርድ ያወጣው ዝርዝር ውስጥ የብልጽግና ፓርቲ ፕሬዚዳንትና ጠቅላይ ሚኒስትር አብይ አህመድ የሚወዳደሩበት ስፍራ ነው ጠቅላይ ሚኒስትር አብይ አህመድ በጎማ ሁለት የምርጫ ክልል ላይ ለህዝብ ተወካዮች ምክር ቤት ፓርቲያቸውን ወክለው በእጩነት መቅረባቸውንም ከቦርዱ የተገኘ መረጃ ያመለክታል ታዲያ በዚህ የምርጫ ክልል ላይ ሁለት የፖለቲካ ፓርቲዎች እጮቻቸውን ለህዝብ ተወካዮች ምክር ቤት ከጠቅላይ ሚኒስትር አብይ አህመድ ጋር እንዲፎካከሩ ማቅረባቸውም የምርጫ ቦርድ ዝርዝር ያመለክታል በምርጫ ክልሉ ላይ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማና እናት ፓርቲ እጮች ከጠቅላይ ሚኒስትሩ ጋር ለመወዳደር መቅረባቸው ታውቋል በዚህም መሰረት አቶ ካሊድ ጀማል ሀይደር የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማን ወክለው በእጩነት የቀረቡ ሲሆን አቶ ዳግም ዋሪሶ ካዎ ደግሞ እናት ፓርቲን ወክለው በእጩነት ቀርበዋል ሁለቱ የዜማ የእናት ፓርቲ እጩዎች ከጠቅላይ ሚኒስትር አብይ አህመድ ጋር ለህዝብ ተወካዮች ምክር ቤት መቀመጫ የሚፎካከሩ ይሆናል ኢትዮጵያ ስድስተኛውን አገር አቀፍ ምርጫ በመጪው ሰኞ የሚታካሄድ ሲሆን በምርጫው ላይም ለመወዳደር 47 የፖለቲካ ፓርቲዎች 9327 እጩዎችን አቅርበዋል ስድስተኛው ሀገራዊ ምርጫን በተመለከተ ምርጫ ቦርድ ለጠቅላይ ሚኒስትር አብይ አህመድ የትብብር ጥያቄም አቅርቧል የብሔራዊ ምርጫ ቦርድ ስድስተኛው ሀገራዊ ምርጫ በተሳለጠ መልኩ እንዲካሄድ በመንግስት ስር የሚገኙ ተቋማት ቦርዱ ለሚያቀርቧቸው ጥያቄዎች የተፋጠነ ምላሽ እንዲሰጡ መመሪያ እንዲያስተላልፉለት ለጠቅላይ ሚኒስትር አብይ አህመድ የትብብር ጥያቄ ማቅረቡን ዛሬ በደብዳቤ አሳውቋል ቦርዱ ለጠቅላይ ሚኒስትሩ በጻፈው ደብዳቤ ስድስተኛው ሀገራዊ ምርጫ ሊከናወን ጥቂት ቀናት ብቻ እንደቀሩት ገልጾ የድምፅ አሰጣት ሂደት ከፍተኛ የትራንስፖርትና የሎጂስቲክ አቅምን የሚጠይቅ በመሆኑ በተለያዩ ሁኔታዎች ጥቂት ቦታዎች ላይ ሳንካዎች ቢገጥሙ በፍጥነት ምላሽ መስጠት እንዲቻል መንግስቱ በሚያዝበት በማንኛውም ተቋም ስር የሚገኝ የትራንስፖርትና የሎጂስቲክ አቅም እንዲሁም የምርጫውን ሰላማዊነት ለማረጋገጥ የሚያስፈልግ ተጠባባቂ አስፈጻሜ ፍጻሜይል ለምርጫው ቅድሚያ በመስጠት ፍጥነት በተላበሰ ሁኔታ ለቦርዱ ጥያቄዎች ምላሽ እንዲሰጥ አስፈላጊ መመሪያ እንዳስተላለፉ ሲል ጠይቋል ቦርዱ በተለያዩ የመንግስት አካላት እስካሁን ለተደረገለት ትብብርም ምስጋና አቅርቧል ከምርጫው ጋር በተያያዘ አጽኖት የተሰጠው ጉዳይ በምርጫው ወቅት የህግ አስከባሪ አካላት አክብረው መንቀሳቀስ አለባቸው ተብሏል የኢትዮጵያ ሰብአዊ መብቶች ኮሚሽን በምርጫ ወቅት የህግ አስከባሪ አካላት በገለልተኝነት ተግባራቸውን በመወጣት የዜጎች መብቶችን እንዲያከብሩ እንዲያስከብሩ እንዲሁም ትሰቶች ሲኖሩ ተጠያቂነት እንዲረጋገጥ በአጽኖ ታሳስቧል የኢትዮጵያ ሰብአዊ መብቶች ኮሚሽን በምርጫ ሂደት የሰብአዊ መብት በቃን በሚመለከት ሰኔ 14 ቀን 2013 ዓም ምርጫ በሚካሄድባቸው ሁሉም ክልሎች ከህግ አስከባሪ አካላት ጋር ከሰኔ 2 እስከ ሰኔ 5 ቀን 2013 ዓ.ም ድረስ ምክክሮችን አከናውኗል ምክክሮቹ የተከናወኑት ከአዳማ ከጅማ ከባህር ዳር ከአዋሳ ከጋምቤላ ከአሱሳ እና ከሰመራ ፖሊስ ፖሊስና የፍትህ አካላት ከተውጣጡ መካከለኛ አመራሮች ጋር ነው ኮሚሽኑ የምክክር መድረኮቹን ያከናወነው የህግ አስከባሪ አካላት ካለባቸው ሰብዊ መብቶችን የማክበር የማስከበርና የማሟላት ኃላፊነት አኳያ በቅድመ ምርጫው በምርጫው ዕለትና በድረ ምርጫው ወቅት የሰብዊ መብት ሰቶች እንዳይፈጸሙ የህግ አስከባሪ አካላትን ግዴታና ኃላፊነቶች ለማስታወስ ነው ተብሏል በተለይም ሐሳብን በነጻነት የመግለጽ የመዘዋወር የመሰብሰብና ሰላማዊ ሰልፍ የማድረግ መብቶችን ጨምሮ ሌሎች በምርጫ ወቅት ትኩረት የሚሹ ሰብዊ መብቶችን በማረጋገጥ ረገድ የህግ አስከባሪ አካላት ሚና በዝርዝር ውይይት ተደርጎባቸዋል የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የህግ አስከባሪ አካላት ሰብዊ መብቶችን አክብረው ተግባራቸውን ለማከናወን የገቡትን ቃል ኪዳን በምርጫው ሂደት በተግባር በመተርጎም የምርጫ ሂደቱ ሰብዊ ተረጋገጡበት እንዲሆን በቁርጠኝነት መስራት ይገባቸዋል ብለዋል ከፍተኛ ፉክክር ይታይበታል በተባለው የአዲስ አበባ ምርጫ የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫ ጣቢያዎች አንዳንድ የፖሊስ አባል ይመደባል ያለውን ለማስፈጸም የሰው ጥረት እጥረት እንደሌለበት የአዲስ አበባ ፖሊስ ኮሚሽን ገልጿል ቦርዱ ከአንድ ሳምንት በፊት ለጋዜጠኞች በሰጠው ስልጠና ሰኞ ሰኔ 14 ቀን 2013 ዓ.ም በሚካሄደው ምርጫ በየምርጫ ጣቢያዎቹ ላይ ቢያንስ አንድ የፖሊስ አባል እንደሚኖር ገልጾ ነበረ። የአዲስ አበባ ፖሊስ ኮሚሽን ይህንን የማስፈጸም አቅሙ ምን ይመስላል የሚል ጥያቄ ቀርቦለት የኮሚሽኑ የህዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታ ተቋማቸው በቅድመ ምርጫ ጊዜ እንደነበረው ሁሉ የምርጫው ዕለትም ሆነ ከዚያ በኋላ ምርጫ ጣቢያዎችና አካባቢዎችን ለመጠበቅ የሚያስችል በቂ የሰው እንዳለው አረጋግጠዋል። ኮማንደሩ እንደሚሉት በየምርጫ ጣቢያዎቹ ሁለትና ከዚያ በላይ የፖሊስ አባላት ይመደባሉ